ከቅርብ ዓመታት ወዲህ በደቡብ ክልል ከሚገኙ ከተሞች የሰብሰባ ማዕከል የሆኑ ከመጡ ከተሞች አንዷ የቡታጀራ ከተማ ተጠቃሿ ናት። ከተማዋ ከዚህ በተጨማሪም የፈጣን እድገትና የሰላም ተምሳሌት መሆኗን በእንግድነት የመጡና የከተማው ነዋሪዎች ይናገራሉ። ኢቶሎጂ ያደኩበት ነው። ድሮና ዘንድሮ ያው ብዙ ልዩነት አለ። ብሉልን ከኖርን የሚያስደስት ነገር ነው እናየው። በመብራትም አስፋልትም ዙሪያ ደስ ይላል። ግን ኑሮ ውድነት ይጠፋልን፣ ይህ ጦርነት ህዝባችን የሚያልቀው ቢጠፋልን በጣም ደስ የሚል ዘመን ነበረ። በአንድ በኩል ያስደስታል፣ በአንድ በኩልም ደግሞ ያው አስከፊ ዘመን ነው ያለው። እንጃ እኔ ከማንኛውም ቦታ ትሻላለች ብዬ ማስባት ከተማ ነች። ማለት በእድገቷም በአኗኗርም ለኑሮ ምቹነት አላት። መሰረተ ልማቷም እነዚህ ነገሮች ከተማዋን ግንባር ቀደም ያደርጋታል ብዬ አስባለሁ ወደፊቱ ማለት ነው። ምክንያቱም ሁሉም ተሳስቦ የሚኖርባት ከተማ ስለሆነች ማለት ነው። እኔ ራሱ ማቃ ድረስ በዚህ እድሜ ራሱ ብዙ ያየኋቸው ነገሮች አሉ። እኔ አሁን በነጻነት ነው ከተማው ላይ እንደፈለኩ ተንቀሳቅሼ እንደ ሰላም ሰው የምንቀሳቀሰው ማለት ነው። ተምሬባትም አይቻታለሁ፣ ወጣ ገባም እያልኩ አይቻታለሁ እና ብዙ ለውጥ አይቼባታለሁ። እስቲል ማታ ማታ የምሰጋበት አካባቢ ያለበት ሁኔታ አለ። እቺ ከተማ ግን 24 ሰዓት ሙሉ እንደፈለክ ቤት እንኳን ባይኖር የምትኖርባት ከተማ። አቶ አማራ አለሙ የቡታጀራ ከተማ ምክትል ከንቲባ ናቸው። እሳቸው እንደሚገልጹት አካባቢው እንደ ሌላው የኢትዮጵያ ክፍል ሁሉ ሰላም ወዳድ ማህበረሰብ መሆኑን ገልጸው ከጸጥታው አካል እኩል በሰላም ጉዳይ በንቃት እንደሚሳተፍም ገልጸዋል። ከተማው የስብሰባ ማዕከል በመሆኗም ዘርፈ ብዙ ተጠቃሚ ሆናለችም ብለዋል። መላ ኢትዮጵያ ሕዝብ ሰላማዊ እንደሆነ የሚታወቃል። የኛ አካባቢ የኛ ከተማ ማህበረሰብ ደግሞ የኢትዮጵያ አንድ አካል በመሆኑ እና አካባቢው ላይ ያለ አጠቃላይ እሴት መደጋገፉ መከባበሩ እሴት ታሳቢ አድርጎ በተቻለ መጠን ለሰላምና ለጸጥታው ለመልካም ገጽታው የተጨነቀ ለራሱ አስተዋጽኦ የሚያደርግበት ሁኔታ ይኖራል እና አለ። ከዚህ አኳያ መንግስትም በተቻለ መጠን ህብረተሰቡን ባለቤት እንዲሆን፣ በሰላም ጉዳይ ላይ ባለቤት እንዲሆን፣ አካባቢውን እንዲጠብቅ፣ ሰፈሩን ቤቱን እንዲጠብቅ፣ ችግሮች ሲኖሩ ለጸጥታው የሚመለከተው አካል መረጃ እንዲሰጥ በማድረግ ከምንም በላይ ግን ህብረተሰቡ ባለቤት እንዲሆን ለማድረግ ስራዎች በተለያየ መንገድ ስራዎች የተሰሩ ቆይተዋል እና እየተሰሩ የሚገኙበት ሁኔታ ይኖራል። ከዛ ባሻገር አቅም በፈቀደ ደግሞ ጸጥታ መዋቅሩም አካባቢ ከጊዜ ጊዜ ያሉት የሰላም ሁኔታ እንዳይደፈርስ በደንብ ድጋፍ የሚደረግበት ሁኔታ ላይ ክትትል እንዲያደርጉ የሚደረግበት ሁኔታ ላይ አለ ማለት ነው። ያው ስብሰባው በጣም ወሳኝ ነው። የተለያየ ቦታ ነው እንግዲህ ለስብሰባ ጉዳይ የመጡት የሀገር ውስጥ ኦልሬዲ ቱሪስት ማለት ነው። ዞሮ ዞሮ እና ከሊስትሮ ጀምሮ አንድ ሰው ለስብሰባ ሲመጣ ጫማውን ያስገባል። ሻይ ቡና ያለን ከጀበና ቡና ጀምሮ ጀበና ቡና ይጠቀማል። የሚገዛዛቸው ነገሮች ይገዛሉ፣ ምግብ ይጠቀማል። አጠቃላይ ያሉ ነገሮች ላይ ኢኮኖሚው ላይ የሚፈጥረው ተጽዕኖ አለ ማለት ነው። ከሊስትሮ ጀምሮ እስከ ምግብ ቤትና አልባሳት ሴቶች አካባቢ ላይ ኦልሬዲ ሸመቱ የሚሄድበት ሁኔታ ይኖራል። ያ ማለት ከተማው ገቢ ነው ሊሆን የሚችለው እና በሌላ መንገድ እነዚህ ሰዎች የንግዱ ማህበረሰብ ሲጠቀም ከተማውም ከነሱ የሚያገኘው ገቢ ይኖራል ማለት ነው እና በሌሎች ዘንድም ለከተማ ያለው ገጽታ የተሻለ እንዲሆን ያደርገዋል እና በዚህ ስብሰባ እኛ አካባቢ እንዲመጣ መደረጉ ስብሰባ ተሳታፊዎች መኖራቸው በብዙ መንገድ ጠቃሚ ነው። አጠቃላይ እንቅስቃሴው የንግዱ እንቅስቃሴ፣ የኢኮኖሚ እንቅስቃሴ፣ ምን ማህበራዊ እንቅስቃሴውን ጀምር በጣም የሚነቃቀበት ሁኔታ ይኖራል እና ይሄ ህብረተሰቡም ዘንድ ከትንሹ እስከ ትልቅ የሚፈጥረው አዎንታዊ ተጽዕኖ አለ እና ይሄ ለከተማ መልካም ገጽታም በጣም ወሳኝ ነው። ከተማ በ2014 የበጀት ዓመት ብቻ ለመሰረተ ልማት ግንባታ ከዓለም ባንክ ጋር በመሆን ከ60 ሚሊዮን ብር በላይ ወጪ ማድረጓን የሚገልጹት ምክትል ከንቲባው በዚህም ቢሆን የህብረተሰቡ ድጋፍ እና ክትትል የማይተካ ድርሻ እንዳለውም ተናግረዋል። ማህበረሰቡ ጋር ችግር የለም። ማህበረሰቡ ጋር አንደኛ በኛ የዓለም ባንክ ተጠቃሚም ስለሆንን የራሱ ስታንዳርድ አለው። በቀጣይ ዓመት የምንሰራው በዚህ ዓመት የህዝቡ ውይይት አለ ተደርጓል። ባለፈው በቀበሌ ደረጃ ውይይት ተደርጓል። እዛ ቀበሌ ላይ ምንድን ነው የመሰረተ ልማት ክፍተቱ ምንድን ነው፣ የትኛው መቅደም አለበት ዓለም ባንክ ስታንዳርድም ስለሆነ ስለዚህ ለቀጣይ 2015 እዛ መንደር ላይ በዛ ቀበሌ ላይ የሚፈለገው መሰረተ ልማት ምንድነው የሚለው ነገር ላይ ከህብረተሰቡ ጋር ውይይት ይደረጋል እና ህብረተሰቡ ተወያይቶበት የኔ ችግር ነው በሚለው ጉዳይ ላይ ስለሆነ በቀጣይ ቅድም ተይዞ የሚሰራው ዛሬ ሊሰራ ዛሬ አይደለም። ከህብረተሰቡ ያለው ግንኙነት እና በቀጣይ አንድ ዓመት በፊት ቀደም ብለን የምንዘጋጅበት ሁኔታ ይኖራል። ከዛ ባሻገር ለማዘጋጃም ሰዎች መብት ላለመንካት ትችለ መጠር በተለይ ከመሰረተ ልማት ግንባታ ጋር ተያይዞ ባሉ ጉዳዮች ላይ ነጻ ሆነው ነው ስራው የሚጀምረው እና ማዘጋጃውም አቅም በፈቀደ ከይገባኛ ነጻ የሆኑ ቦታዎች ለይቶም ጭምር ስለሆነ ችግርም ካለ ስራው ከመጀመሩ በፊት ነጻ የማድረግ ስራዎች ጭምር የተሰራ ስለሆነ ህብረተሰቡ ልማቱን በደንብ ይደግፋል።